ሰላምን ተናስተልን ውዲሮቻን ቤተሰቦች በእያላችሁበት ሰላማችሁ ይብዛ ይያልን የለቱን የቅን መረጃ ይዘን ቀርበናል ከያዝናቸው መረጃዎችን መካከል ህወሓት ኢትዮጵያን የማፍረስልሙ ጨርሶ አይሳካም ሲል የመከላከያ ሚኒስተር ዘሬ መግለጫ ሰጥቷል ምናል የሚለውን ዝርዝር ይዘናል ላሊበላ የገባ ህወሓት ሽብር ቡድን አሁን ላይ በመከላከያ ሰውትና በክልሉ ልዩ ኃይል እየተመከተና እየፈረጠጠ እንደሚገኝ አቶ ግዛቸው ሙልነህ መግለጫም ጨምሮ ሰጥቷል አሸባሪ ህወሓት ከአልቃይዳና ከአይኤስኤስ የበለጠ የሽብር ድርጊት መፈጸሙን እንዲሁ አቶ ግዛቸው ሙልነህ በማስረጃም አቀርቧል ህወሓትን በሰራዊት ላይ ለፈጸመው ጥቃት በሰራዊት ውስጥ ሆኖ የቡድን አላማ ሲደግፉ ነበሩ አባላት ላይም ተገቢና አስተማሪ ሆነ ውሳኔም እየተሰጠ መገኘቱን ይታወቃል እንዲሁም ደግሞ ህወሓት ጻናቶችን በማሰለፍ የታወቀ አሸባሪ ቡድን መሆኑ የሚታወቅ ቢሆንም እጽዮስደልኝ ባይተላዩ መረጃዎች ይወጡ ነበር ዛሬ ግን ወደ አፋር አካባቢ እጽ እንደሚወስዱ በመረጃ የቀረበ መሆኑን ዝርዝር ይዘናል እስከመጨረሻው ተከታተሉን ዘንድ ከወዲሁ ግብዣችን ነው ህወሓት ኢትዮጵያን የማፍረስልሙ ጨርሶ አይሳካም አለ ሀገር መከላከያ የኢትዮጵያ ሀገር መከላከያ ሰራዊት በዛሬው በወቅታዊ ጉዳዮች ዙሪያ መግለጫም ሰጥቷል መግለጫውን የሰጡት የሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ናቸው በራያ ግንባር በኩል በመስክ ደልብ ተኩልሽ ሙጃና ጋሽ እና አካባቢዎች በሽብርተኛ ድርጅትነት የተፈረጀው የህወሓት ቡድን ሰርጎ ገቦች በአካባቢ ሚሊሻ ድል እየተመቱ ነው ብለዋል ኮሎኔል ጌትነት ሽብርተኛ ተብሎ የተፈረጀው የህወሓት ሰርጎ ገቦች በወልዲያና ቆቦ ጫና ለመፍጠር የገቡ እንደሆነ የተናገሩ ሲሆን ከአማራ ሚሊሻና ልዩ ኃይል ጋር የመዋጋት አቅም የላቸውም ሲሉ ተደምጠዋል በጉባላፍቶ ሀብሩ ወርቄ ሐራዳና ወንዳች የያካው ሚሊሻ ነጣቶች ህዋት ላይ ያደረሱት ኪሳራ ቡድኑ ከአማራ ሚሊሻ ልዩ ኃይል ጋር ፊት ለፊት ገጥሞ እንደማያሸንፍ የታየበት ነው ሲሉም አረጋግጠዋል ከላይ ተገለጻቸው በርካታ ህዋት ቡድን ሰርጎ ገቦች ከነጦር መሳሪያዎች ጭምር መማረካቸውንም ያስታወቀው በሌላ በኩል ህዋት በአፋር ክልል ጭፍራና ሚሊ በኩል ሀገር ለማፍረስ ያደረገው ሙከራም በአፋር ህዝብና ልዩ ኃይል በፌደራል ፖሊስና የአገር መከላከያ ሰራዊት የመከላከል እርምጃ ሸፉን ኮሎኔል ጌትነት አዳነ ገልጿል ቡድኑ በጦርነት ያሰለፋቸው ሰዎች ሲገደሉበት ወደ ወንዝ ውስጥ በመጣል የፖለቲካ ትፍ ለማግኘት እየሰራ ነው ሲሉ ማስገንዘዋል ከሰሞኑ በተከዘ ወንዝ ሆኖ ብለዋል በአካባቢ መንግስት ኃይል የለም የሽብሩን በውሸት ለማስመሰል እየሰራ ነው ሲሉ በመግለጫቸው አስነብበዋል ህብረተሰቡን በአስተኛዎች እንዳይደናገር ከመንግስት ኃይሎች ጋር በመሆን አከን ከሰርጎ ገቡርኑ አባላት እንዲጠብቅ ጥሪም አስተላልፏል የአገር መከላከያ ሚኒስተር ላሊበላ የገባው የህወሓት ሽብር ቡድን አሁን ላይ በመከላከያ ሰራዊትና በክልሉ ልዩ ኃይል እየተመከተ መሆኑን አቶ ግዛቸው ሙልነህ ገለጹ። በትላንትናው ዕለት የህወሓት ታጣቂዎች አማራ ክልል ወደምትገኘው ላሊበላ ከተማ መግባታቸውን የአካባቢው ነዋሪዎች እንዲሁም የከተማይቱ ምክትል ከንቲባ አቶ ማንደፍሮ ታደሰ ማረጋገጣቸው ይታወቃል። የቡድኑ ታጣቂዎች በሶስት ምርት ቤቶች ውስጥም ካምፕ ሰርቶ መቀመጣቸውን ነዋሪዎች እንደገለጹ ማይዘነጋም። ላሊበላ ካለው ሁኔታ ጋር በተያያዘ በዛሬው ዕለት የአማራ ክልል ኮሙኒኬሽን ሐላፊ አቶ ግዛቸው ሙልነህ ተናግረዋል። ላሊበላ የገባው የህወሓት ቡድን አሁን ላይ በመከላከያ ሰራዊትና በክልሉ ይህል እየተመከተ ነው ብሏል አቶ ግዛቸው ሙልነህ። ህብረተሰብ በቡድኑ የሐሰት ፕሮፓጋንዳ አካባቢውን ለቆ መውጣት እንደሌለበት የገለጹት አቶ ግዛቸው ህብረተሰቡ ሳይሸበር ራሱን ሊከላከልና አካባቢውን በንቃት ሊጠብቅ ይገባል ሲሉም በመግለጫቸው አሳስበዋል። ህወሓት አሁን ላይ በክልሉ ሶስት ግንባሮች ጋር መከፈቱን አቶ ግዛቸው የገለጹ ሲሆን አሁን ላይ በሀገር መከላከያ ሰራዊት ልዩ ኃይልና በፋኖ እየተደመሰሰና እየተመታ ነው ብሏል። ዳይሬክተሩ በርካታ የቡድኑ አባላት መማረካቸውን መጥቀሳቸውን ኤፍቢሲ በድረገጹ አስነብቧል። ይህ በህንዲ እንዳለ በኢትዮጵያ የሽብር ድርጊት በመፈጸም አሸባሪ ህወሓት ከአልቃይዳና ከአይኤስአይኤስ የበለጠ አሰቃቂና አስነዋሪ ድርጊቶችን የፈጸመ መሆኑን የአማራ ክልል መንግስት ኮሚኒኬሽን ዳይሬክተር አቶ ግዛቸው ሙልነህ ተናገሩ። በኢትዮጵያ ያልተፈጸመ በደል የለም የሚሉት ዳይሬክተሩ ከኢቲቪ ጋር በነበራቸው ቆይታ ማንነታችን የሰረቀ ታሪካችን ያበላሸ ብሔርን ከብሔር የሚያጋጭ ሃይማኖትን ከሃይማኖት ሲያጋጭ የኖረ በአጠቃላይ ሃይማኖታዊ ትውፊቶችን ሳይቀር እንዲሸረሸሩ ያደረገና ስነ ምግባራችን ምር እንዲዛባ ይሰራ የነበረ ቡድን ነው ብለዋል። የአሸባሪ ድርጅት በአረመኔ ድርጊቱ በርካቶችን በጅምላ እየገደለ ሲቀብር የኖረ በፖለቲካ ሻጥር የሚታወቅ ያለማቀፉ ማርስ የሚያዛባና አገርን
ሚያዛባና ሀገር እንዲበጠበጥ እንዲፈርስና እንዲበተን ከውጭ ጸረት ጋር ጭምር እየሰራ ለድርጅት መሆኑን ተናግረዋል። በአሁኑ ጊዜ ዓለም አቀፍ ማህበረሰብ አሸባሪ ህወሓት ቀድሞ በሰራው ያሻጥር ፖለቲካ ምክንያት እውነት ሊሰሙ ፈቃደኛ ለመሆናቸውን እየታየ መሆኑን አቶ ግዛቸው የገለጹት እውነት ያለው እኛ ጋር ሆኖ ሳለ ውሸት እውነት ሆኖ እየተነገረ ያለበት ወቅት ነው የሚል ዳይሬክተሩ በአስፈላጊ መንገድ የሱዳን ኮሪደር ይከፈት ያሉ ያሉትም የዚህ የፖለቲካ አሻጥር ውጤት ነው ብለዋል። መንግስት የተናጠል ተኩስ አቁም አውጆ ለባማራክ ለበፈጸሙትን ቆሳ ከ200,000 የሚልቁ የክልሉ ነዋሪዎችን ከቀያቸው አፈናቅሎ እርዳታ ተጠባቂ ማድረጉን በመግለጽ ይህን አሸባሪ ቡድን እስኪጠፋ መታገል የሁሉንም ትብብር የሚጠይቅ መሆኑን ተናግረዋል። አሸባሪው የህወሓት ቡድን ለውጊያ የሚያሰልፋቸው ታዳጊዎች እጽ እንዲወስዱ እንደሚያደርጋቸው የሚያመለክቱ መረጃዎች በተለያዩ ድረገጾች እየወጡ ይገኛል። ከአሸባሪው የህወሓት ቡድን ለውጊያ እንደሚያሰልፋቸው ታዳጊዎች እጽ እንዲወስዱ እንደሚያደርጋቸው የሚያመለክቱ መረጃዎች ከአፋር ግንባርም ተገኝተዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በተወካዮች ምክር ቤት አሸባሪ ተብሎ መሰየም የሚታወስ ሲሆን ከሰሞኑ በአፋር ክልል በኩል አሸባሪ ሙሉ በከፈተው ውጊያ የተማረኩ ታዳጊዎች እጽ እንደሚጠቀሙ የሚያሳይ መረጃም ተገኝቷል። ታዳጊዎች እንዲጠቀሙ ከተሰጣቸው እጽ ጋር በቁጥር ስር መዋላቸውን ከታማኝ ምንጭ ያገኘነው መረጃ ያመለክታል። በተመሳሳይ መልኩ ከዚህ ቀደም ህወሓት ለውጊያ የሚያሰልፈው ታዳጊዎች እጽ እንደሚወስዱ መረጃዎች በፎቶ ተደግፎ መውጣታቸው የሚታወስ ሲሆን በዚያን ጊዜ ታዳጊዎቹ እጹን ከአንገት ማህተባቸው ጋር አስረው እንደሚንቀሳቀሱ በፎቶ የተደገፈ መረጃ መውጣቱም አይዘነጋም። ይህ በዚህ እንዳለ ህወሓት በሰራዊት ላይ ለፈጸመው ጥቃት በሰራዊቱ ውስጥ ሆነው የቡድኑ አላማ ሲደግፉ የነበሩ አባላት ላይ ውሳኔ እየተሰጠ ነው። የምዕራብ እዝ ቀዳሚ ወታደር ፍርድ ቤት አሸባሪው የህወሓት ቡድን በሰራዊቱ ላይ ጭካኔ የተሞላበት ግፍ ሲያደርስ በሰራዊቱ ውስጥ ሆነው የቡድኑ አላማ ሲደግፍ በነበሩ አባላት ላይ ክስ በመመስረት ህጋዊ ውሳኔ እየተሰጠ ነው። ዘው የናይሬት ትግራይ ህወሓት በተወካዮች ምክር ቤት አሸባሪ ብሎ መሰየም የሚታወስ ሲሆን እየተሰጠ ያለው የፍርድ ውሳኔ የህግ አግባብን ተከትሎ የሰውና የሰነድ ማስረጃን በማደራጀት ምስክሮችን በመስማትና ክስ በመስረት እንደሆነም ተገልጿል። በመከላከያ ወታደር ፍርድ ቤት የምዕራብ እዝ ምድብ ችሎት ኃላፊ ኮሎኔል ማርዬ ባቡ እንዳሉት አሸባሪው ህወሓት ጥቃት ከመፈጸሙ ቀደም ብሎ በሰራዊት ውስጥ ሆኖ ሰራዊቱን ተስፋ ለማስቆረጥና ከተልኮ ለማሳየው ተደራጀ መልኩ በርካታ ከአሸባሪው ተልኮ የተቀበሉ አባላት ነበሩ። ኮሎኔል ማርዬ አባላቱ ገዳይ መርዝ ይዘው ሲንቀሳቀሱ በፍተሻ ስለመረጋገጡ፣ ለውጌሚን ድርቆች ጭምርም ተይዞ ማስረጃን ስለመቅረቡ፣ በማሪያ ሚዲያ የህወሓትን ፕሮፓጋንዳ ማስተጋባት ጨምሮ ከመስከረም 30 ቀን ጀምሮ መንግስት የለም በማለት የህወሓትን አጀንዳ ሲያናፍሱ እንደነበር ተረጋግጧልም ነው ያሉት። ውግንነታቸውን ለህወሓት በማድረግ ሰራዊቱን ከመንግስት ለመነጠል እንዲያማርር በማድረግ ከመስራታቸው በተጨማሪ ለውጡን ካለመቀበልም በላይ ስድብን ጨምሮ በከፍተኛ ውጤኔታ ማጣጣል እንደነበረም ተገልጿል። አድማጭ ተመልካቾቻችን፣ ውድ የሪ ቻናል ቤተሰቦች፣ የዕለቱን የቀን መረጃ ይህን ይመስላል። በምሽት መረጃ እስከምንገናኝ ድረስ በያላችሁበት ሰላማችሁ የተባረከ ይሁን። ሁላችሁም ራሳችሁን ከአሸባሪ ቡድን ትጠብቁ ዘንድ ከወዲሁ መልእክታችን ነው። ለቻናሉ ቤተሰብ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ደግሞ ቤተሰብ የሆናችሁ ኮሜንታችሁንና ላይካችሁን በመደገፍ አብረን እንዝለቅ እንላለን። ውሏችሁ መልካም ይሁን።